አንተ ዲህ የመጣው ነው የመጣው እኔ ምን በቃ ይሄንን እንደ ፊልም ዝም ብለህ ተቆመቁማለህ ጧትም ለሊትም መቃየት ሆነ ስራ እ በቃ አንተ ለኛ ራሙጃኒ ስንሰማ ነው መኖር ያለብን እንደው ምን አለበት የጋሽ ነፍስ እንኳን በሰላም ቢያርፍበት ዲህ ባንተ ተነሳኩ ተርጓሚ ሆንኩኝ ነው በቃ የህንድ ማት እዚህን ተሰጥ ምን ነው አሁን ስራሙጃኒ ዲህ ሰለቸኝ ምን አለበት ያልተሰው ግርግ ይደካለልችሽ እኔ እኔ ታፋጭ በጣም አፍቀኝ ነበርሽ በስማ ጭራሽ ብለብለ ፎቶዋን ሁሉ ትስምልኝ ጀመር አ በቃ እንደው በጎቪን ዳብደ ቁጭት እንት ሱይ መጨረሻ ነው ማየት ይናፈቀኝ ነው አብደህ ነው ማይ መጨረሻ ላይ ታያለ ሰባባቢ ከርኩ ካን ይጋሲው ያብደ ነው ደሙ እንዲደስ ይላል መስል አይደል ማርያም ፉከር አይደለም አድርገ ማሳየት ነው በተግባር አሳያለሁ እንዴት እንደምጠብሳ ደሙ አሳያለሁ ተው ባክ በኑግ ዘይት ነው ወይስ በቺፍ ነው መጣፍስልኝ አንበሳው እኛ ተባሽ አሳያለሁ እንዴ ኧረ ተወኝ በእናት ተወኝ እኔ ረፍት ያጣው ሰው ነኝ እንደው ተወኝ ባክ ዛሬ ማ በጧት ነው ቤት አድርሰን እንሄድ ማሪ ወይ በጣም እንዴ ደሞ እኔ ምንሽ እዛ ኮሌጅ እንዴት ነው አንዴ መለኛ ልጅ አጠበሽም ዘንድሮ በተወደደ ዘይት ጌት ይመጣል መጥበሻው የዘንድሮች ቆች ብራንድ መኪና ሚነዳ ምናምን ካልሆነ አይመቸንም ይያላችሁ ነው በዛሬ ደሞ ሽቱ የማይቀባው እንዳንፈልግም ማለት ሽቱም ጀመራችሁ ድሮስ እንዳንተ ፍየል ፍየል ይላል ይመጣ ነበር ስማ ሴት ልጅ ልክ እንደ ሽቱ ቃልች ሽቱ ክዳኑ ካልተከፈተ ማዛውን አጣ ሽቱ ተሳስተሻል ፍሬ አስተምረኝ እኔ መምህር ሽቱ ተከፍቶ ሳይሆን ተነፍቶ ነው የሚታወቀው ማዛ እኔ ያዘዝኩን አለ መፈጸም ሲገርመኝ ጭራሽ ገንዘቤን መውሰድ በጣም አበሳጭ የኔ የሆነ ነገር ሌሎች ሲነቁ ደስ አይለኝም አልወድም መልስኩላ መልሳለኝ ደግሞ ንቀኝ ሰዎች ሲንቁኝ ደግሞ አልወድም አረ አረ አስክሬኑን አርቃችሁ ቀበ እሺ አረጋ ኮኬኑ ደግሞ በሰዓቱ መከፋፈለ እሺ ይሄ ለእናንተ ትምህርት እንዲሆን እኔ ከዳ መጨረሻው ገሃነም ነው የኔ ጣፋጭ እንዴት ነው የምታብረው በእናትህ ተመልከተ አክተር እኮ ነሽ የምትመስለው ቱይ አይደብረም የኔ ስትል ገና ያላገኛትን ሴት የኔ አይባልም እኮ ፋካ አታካብድ ሁለት አመት ብርቅ መሆኑ ነው ከታገስኩ ገና ከዚህ በኋላ ብሬት ኖር የለ እንዴ ሁለት አመት በጣም ትንሽ ነው አይደል ሁለት አመት ይኸውልህ ጧትና ማታ እሷን የተከታተልንበት ፈጣሪያችንን ለምነ ነው ቢሆን ኖሮ መኪና መሸጫ ይሰጠን ፋካ አታካብድ ሁለት አመት ገና ብርቅ መሆኑ ለዘላለም አይደል እንዴ ገና ከኔ ጋር የምትኖር እኔ ምልህ ግን እንዴ በጣም የምትፈራት ከሆነ ወይኔ ይጅላና ግርልን ፈርቻት አይደለም ፈርተ ነው አይደለም ፈርተ ነው አይደለም ባክኔ ፍቅሯ ልብ ውስጥ እንዲብላላ ፈልጌ ነው
እና አልፈራው ነው የምትል? አልፈራው እንዴት ፈራለሁ? እርግጠኛ ነህ? አታቀኝም ማለት አንተ አንተ ጀግና ኮምፒ ቺሊ ስልኳን ተቀበልና ሳምናት ወይቸል በስመ አብ ወልድ መንፈስ ቅዱስ እንዴት አባሽ ነው የምታምሪው በእናትሽ? ቂርቆስ ሰይጣን እኮ ነው የምትመስጂው። ምን ሰይጣን ነው ያልከው? ጠበሳ ጅንጀና ምናምን ነገር አይሞደኝም። እሺ ግን በቃ ሳይሽ በጣም ነው የምታምሪው። እስኪ እጅ ጽሑፍ ሻሪፍ ከሆነ ስልክሽን እዚህ ልጅ ቀርቅ። ውይ ይሄ የፊልም ዲያሎግ ነው። ለማንኛውም ለሌላ ጊዜ የተሻለ ቃል ይዘህ ለመምጣት ሞክር። ለዛሬ አልተሳካልህም። ስማት፣ አሁን የተናገርኩት ንግግር የፊልም ዲያሎግ ነው እሺ? ለዛውም ተብሎ የሰለቸ ነው። አክተሮቻችን እንዳለ መጥበሻ መንገዱን ተጠቅሞታልሽ። አሁን አሳያለሁ፣ በራሴ በአዲስ ስታይል ነው የምጠብሳት። ያው አክተሯም ሄደችልህ፣ ወደ ስራችን ንግባ። በቃ አየሁ አየሁ፣ አልነዳዱ ደርቦ እኮ ነው የሚነደው። አንድ ነገር ትሁን ነው ታርጎን ይሆን አፍንጮን ነው ማደቅለ በእና መብቱ እኮ ነው ደርቦ መንዳት፣ በርዶት ሊሆን ይችላል። አንቺ ስደውልሽ ለምን አታነሽ? እህ አንተ ሰው ይቆይ፣ ለምን እንደምጨቀጨቀኝ? ሱቅ እየመጣ ስራ እንዳልሰራ እያደረከኝ ነው። በቃ እኔ አንተ ማውራት አልፈልግም። እንዴ ቆይ ቆይ፣ እሺ እራቱን ተውሽ እንዴ? አዎ ትቻለሁ። ቆይ አንተ እኔ እንዴት ነው የምታስበኝ? እህ ዝም ብሎ ተራሴት ነው እንዴ ይመስልህ? ስታስበው እኔ ካንተ ጋር ቁጭ ብዬ እራት መበላ ይመስላል? ያው እንደለመድከው ሂድና ከማንም መንደሪ ጋር መብላት ትችላለህ። እሺ ሀኒ፣ ምን ነው አካበድሽው? ምን የተለየ ነገር አደረግኩ? ሩም አገኘሽ እንጂ ምን አደረግኩ? ዋው እውነትም ምንም አላጠፋም። ምን አደረግክ አንተ? ሩም ይዛ አስገባ ልታስጠናት ነው? አይ አይደለም፣ እንደውም ልትመክራት ነው ሲመስለኝ። ግን የእግዚአብሔርን ቃል እንዲገባ ታደርገ ብቻ ልታስጠናት ነው አይደለ? ራኒ አካበድሽው እኮ ያው እኔ አንተ እንደምታስባት አይነት ተራ ሴት አይደለሁም። እሺ ይገባል አይደለ? 3 አመት ሙሉ ላንተ ሙሉ ህይወቴና ሙሉ ፍቅሬን የሰጠሁ፣ አንተ ግን ምንድነው ያደረከው? እምነቴን የበላው ገባህ? እምነቴን ከዚህ በኋላ አይደለም በእውን በህልም እንኳን ከኔ ጋር ለመሆን እንዳታስብ። እሺ ገባ አይደል? ኧረ እኔ ነገሩን እያከረርሽ እኮ ነው። ምን ሳረጋየሽኝ? እሺ ይኸውልህ፣ አሁን በጣም አስቸኳይ ስራ አለብኝ፣ መሄድ አለብኝ። እሺ እዛ ስራ ቦታ ደግሞ ድጋሜ እንዳመጣ ድጋሜ አይንም ማየት አልፈልግም። ገባ? ምን እባክህ እዚህ ሀገር ተኖረ አልተኖረ ምን ሊጨምርልን ምን ሊቀንስልን ብለህ ይኸው ስንት ጊዜያችን እኮ እዚህ ቢዝነስ ውስጥ ከገባን ጀምሮ ይኸው ለፋን ለፋን፣ ምንም ጠብ ያለ ነገር እኮ ይኸው እድሜያችንን መጨረስ ብቻ። በእናትህ ምን እነሱስ ቢሆኑ ወይ እነሱ አላለፈላቸው ወይ እኛ አላለፈልን። በመሀል ቤት እኮ ተንከራተተ። በቃ ለማንኛውም እደውልልሃለሁ። ወንድምሽ እንዴት ነው? ተሻለው? አሁንማ ደህና ነው። እድሜ ለአንተ ምን ይሆናል? የአንተን ውለታ በምን እንደምከፍለው አላውቅም። በጣም አመሰግናለሁ። አይዞሽ፣ ችግር የለውም። ይህንን ለአንዳንድ ነገር ይሆን ይሻል። የሚያንስሽ ነገር ካለ አሳውቂኝ። እሺ፣ አመሰግናለሁ። ችግር የለውም። ችግር የለውም። ዛሬ እንዴት ደስ እንዳለኝ አትጠይቂኝ። ልታገቢ ነው ልጅ? እኔማ ደግሞ ኧረ እኔ ላገባ አይደለም በእናትሽ፣ የሆነ የጀመርኩት ፕሮሰስ ነበረና አሁን አልቆልኝ መኪና ልገዛልሽ ነው። ውይ የዘንድሮ ልጅ ለቁሳቁስ ትሞታላችሁ። እኔ አንቺን አባት ሳገባ ከአንቺ እድሜ ባነሰ ነበር። እንዴማ የእናንተ ዘመን እኮ የተቀደሰና የተባረከ ዘመን ነበረ። ከዚህ ጋር ለምን እንደምታወዳድር? የእናንተ ዘመንስ ምን ሆነ? እንደው ገንዘብ ትወዳላችሁ እንጂ የዘንድሮ ወንድማ ምን እንደሚፈልግ እኮ አይታወቅም። ከዛችም ጋር ሲሮጥ ቆይና ከዛ ልክ ትዳር ስትዩ ኤሌክትሪክ እንደያዘ ሳይሆን ቀጠቅጧል። ጥሩ ልጅ ፈልገሽ አግቢ። ይሄ ስኳር ገዝግዞ እንዳይገለኝ የልጅ ልጅ እንኳን ሳላይ እንዳላልፍ ልጅ። አረማ ዴላ ምንድነው? ቆይ እንደዛ ምትይኝ? እኔም እስኪ ብቻዬን ሁኜ በቃ በደስታ ትንሽ እንኳን ህይወቴ ልግፋ።
ያን ጊዜ ባልኩ ካንዱ ግሮሰሪ ወደ ሌላ ግሮሰሪ እየዞረ መብላትና መጠጣት ብቻ ነው የሚያገው። ቆይሽኒ ሁለት አይነ ካልሲ አድርጌ የሱን አልጋ ማንጠፍ አለብኝ? አባትሽን ሳውቀው ካንቺ ድሜ ባነሰ ነበር። በትንሽ ነገር ነው ተነስተን ይሄን ቤት ያቆምንልሽ። ስለ ስራው አትጨነቂ፣ ጥሩ ልጅ ብቻ ፈልገሽ አግቢ። ስለ ስራው አትጨነቂ እንዴ? ሌባ ቢሆንስ? ይሁና ሌባም ቢሆን ተስተካክያለሽ። ሴት ብላተኛ ናት። የምርሽና? በስመ አብ ወልድ ወመንፈስ ቅዱስ አዳምለ ይቅር ይበልሽ እናቴ። ሌባ ለጠላት ይማልመኝ። አለቃ አፋጁ የጫኑ መኪና በፖሊስ ቁጥጥር ስር ዋለ። ማን ነው ይሄንን ዝርክርክ ስራ የሰራው? ዳኛቸውን አስወግዱት። መኪናውን በፍጥነት ይወገድ። እሺ አለቃ። እሺ ያ ተፈሪ የት ሄዶ ነው? ያው እሱም አለቃዬ በዚህ ሰዓት ካንዶ አጋ ምን አይነት እንዶ ይሄን ልጅ እንዴት ምን እንደው። እሺ አሁን መኪና ከየት ነው የምናመጣው? ያው አለቃዬ አንተ ከተማመንክብኝ አንድ ጎበዝ የማቆሰው አለ። መኪናውን ይሰርቅልናል፣ ከቦታ ቦታም ያዘዋውርናል። እሱ እንደጨረሰን ደግሞ መኪናው ይታረዳል። በአንድ ድንጋይ ሁለት ወፍ ማለት ነው አለቄ። ታዲያ የት እናገኘዋለን? አሁን ልደውልልህ ይችላል አለቄ። እስቲ ጥሩ እንግዲህ እናንተ በቃ ማትሆኑ ልጆች ሰብስቤ አንድ ስራ እንኳን በጥራት አትሰሩም እኮ። ውይ አሳብደው። ዶክመንቱን ይዞና በጣም ተጠንቀቀ። ለምን ነው ተጠንቀቀ? ሰውየው በጣም አደገኛ ነው። ካወቀ ማናችንም አይለቀንም። ለማንኛውም ይሄ ነው መኪናው። እቺ ይሄ ማያሙር ዘምግብት ባለቤት አይደል እንዴ? መኪናማ አቋለሁ። አዎ ሰውየውን ታቋለ እንዴ? ታቋለ እንዴ ይላል። ሲጀመር ይሄ ሰውዬ እኮ ነው በእናተ ተመላሽ ምግብ ለጎዳና ልጆች በገንዘብ የሚሸጥላቸው። ለኔ ራሱ አንድ ቀን ሸጦልኛል። ሰው መሰለ እንዴ? ሰይጣን ሰይጣን አይገልጾ። ይሄማ ታሪኩን እየቀጣጠልን ያረከው በእናት ውበት ነው የሰጠው ለፊልም ታቃለህ? ታሪኩ ላይ ውበት ነው ጨመርከበት። በነገራችን ላይ በየመጣጥ ቤቱና በየናይት ክለቡ ዊድ የሚያዟውረው ይሄ ሰውዬ ነው። በጣም ተጠንቀቁ። ሮቢኑ ዲሚሮ ከቬን ኮስተነርን ፊልም አይተው አላየውት? እሺ ዘማስኩፍ ዞሮ የሚሉን አንቶኒዮ ባንድሪያስ ነው እንዴ? እንደዚህ የሚባል ፊልም አለ እንዴ? እሺ ሰልማን ካንን ኪክን አላየው? አላየውት። ፊልም ከማይ ሰው ጋር ስራ እንስራ አላልኩም? በእናት ምን አይነት ሰደ ነው በእናት። ሳልማን ባይን አታውቀው? ራሙ ጃን ሂንዱስታኒ ሆንክ ሰው ነው። ለማንኛውም ስልክ ሰው ነው እንዴ? ስልኬን ስልክ ና ና ና። ይሄ ነው ዘቲፍ ኦፍ ዘሚን የሚለው ፊልም ተሰርቶልኝ። በየቦታው በቃ ድራግ የሚያዞሩትን እንደዚህ አይነት ወንጀለኞችን በቃ ሃይ ሚላቸው ጠፋ ማለት ነው። ግን እነዚህ ሀብታሞች መቼ ነው ለማህበረሰብ የሚያስቡት? እንደነዚህ አይነቱ ድንጋይ ሀብታሞች አይደል ታራ እኔ እናንተ ለማጥፋት የተፈጠረው። ነጻነት የተባልኩት ለዛ ነው። ለማንኛውም ቁርጣን ብላ ምን አ ቁርጥ ሰው ደረቅ ዳቦ ጠሮበታል። አንተ ቁርጥ ተላላ አረ ምን ነው እናንተና ቀን በቀን ይበሉት ይለ እንዴ? እኛ ላይ ሲሆን ነው እንደዚህ የሚሆነው። ገራ ምን አይተ ከዚህ በኋላ ኢትዮጵያ ውስጥ በግ በሬ ፍየል በስዕል ተስሎልን እንጂ በስጋ ቤት ደረጃ እንኳን አንበላም። አታስብ እውነት ነው። በቃ እንደ ዳይኖሰር እኮ በቃ ነበር እያልን ልንኖር ነው አይደል? አገሬ ይሄ ሰው አጣሽ ያለ ዘፋኝ። በቃ ሰው ጠፋ። ሰው የለም። እኔ እናንተ ያለ መኪናው ለምሬ ዘይ መጣ። የነገርኩን ሰው ሲርሞ ስታያቸው ሁሉ ነገር ግልጽ ይሆናል። አንተ ጋር በመስራቴ በጣም ኩራት ይሰማል። እኔም ከኔ ጋር ስለሰራ ደስ ብሎኛል።
መኪናዬ። ሰክሴ ለእግዚአብሔር ምንሳ ነው አልጂ። ያስኪ በእናትሽ አታውሩ። ቆንጆ መኪና ነው የገዛሽው። ያለም ያድርግልሽ። እኔ ግን መኪናን ነበር የሚያማረው። ወልደሽ ከብደሽ የልጅ ልጅ እንዳይ ነበር የምትፈልገው። ማሱ መች ይቀራል? ያው ከመኪናው በኋላ ባሉ ልጅ ይመጣል። ችግር የለው። እሰይ ልጅ አግቢ። እሺ ነኝ ምግባርክ። ዛሬ መጣውበት ታክሲ በሰዎች ጭንቅንቅ ከመአለቱ የተነሳ ረዳት ራሱ በሌላው ታክሲ እየተከተለ ነበር ይሳብ ሲቀበለኝ ነበር። ሹፌሩስ ታክሲ አገኘ? በመከራ ነው ያገኘ። ሚገርማቹ ነገር ዛሬ ናሽናል ጂኦግራፊ መመልከቴ እንደ ዛሬ አመስግኙ አላቀም። ለካይጥ በትውልድሽ በመጀመሪያ ቀኗ ማርገዝ ትችላለች። ዛሬ ቁኑ እንጉድ መሰማ አባስ ልትሆና አንቺ ማክስት ልትሆኚ ነው። አደራችሁ ነሬን ባይጥ አክስት እንዳታደርጉ። እነዚህ ሁለት ልጆች መስመራ ሲጂ ሌላው በቀረብኝ። ምን ነው ውልስ እንዳይቀበልሽ ፈራሽ እንዴ? ለነጻነቴ አይደለም ቤቱን ነፍሴንም ብሰጠው ቅር አይለኝ። በቃ ባንቺ ወስስ ሌሎቻችን ቦታ የለንም ማለት ነው። ያሳዝናል። ለነገሩ አንቺና ጋሼ ባትኖሩልን ኖሮ ሁላችንም ጎዳና ላይ ነበር የምንወድቀው። እኔ ምንም አላደረኩላችሁ። ነፍሱን ይማረውና ጋሼ ነው ይሄን ሁሉ ነገር ያደረገው። እናታችሁ ስትሞት እናንተ በጣም ህፃናቶች ነበራችሁ። በተለይ አንቺ አስቸጋሪ ልጅ ነበርሽ። ነፃነቴም ቢሆን ጧትና ማታ ስለናቱ ነበር የሚጠይቀኝ። ጋሼ ነው እናትም አባትም ሆነ ያሳደጋችሁ። አንቺስ ብትሆኚ ለኛ ልክ እንደናት ሆነሽ ነው ያሳደግሽ። እኔ ምንም አላደረኩላችሁ። ጋሼ ነው ይሄንን ሁሉ ቤት ተናዞላችሁ የሞተው። ጋሼ በጣም ደግ ሰው ነበር። ነፃነትም እንደሱ ደግ፣ ለተቸገሩት ደራሽ፣ ከዛም አልፎ ለቤት መከታ ሆኗል። እግዚአብሔር አምላክ በሄደበት ይጠብቀው። ሌላ ምን ማለት ይችላል? ጥለሻል ካንቺ ጋር ይመስለኛል ደውጀከው። አይ እኔ እንኳን አልጣልኩም። የኔም ስም አልተጻፈበትም። ታዲያ ለምን አንካፈለው? ደሞ ስምሽ ማን ነበር ያልሽ ባለፈው? አሁን እኮ ደግሜ ነገርኩ። ስሜንም ስልክ ቁጥሬንም ሰፈሬንም ነገርኩ እኮ። ልበቢስ ነው ማለት ነው። በጣም እንጂ ይሄን ቤት አይቼ እንዴት ልበቢስ አሉን ብለሽ። አይንሽ፣ ጸጉርሽ፣ ከንፈርሽ ሁሉ ነገርሽ በጣም ነው የሚያምሮሽ። ለምን ታዲያ ልብሽን ከልብ ያጣመረ ነው? አለም ጉዳ አስብ በፍቅር በእናት ያውል ቀልድ በጣም ነው የሚያስቀው። እሺ ኬት የመጣ ስራ ፈት ነው ፈጣጥ። የኛ ራምቦ፣ የኛ ሽዋዚንገር፣ የኛ ጎቪንደ ለሱ እንደማንም እንደሌሎች አይነት ሴት አይደለች። ማደገኛ ሴት ናት። መቼም ቢሆን አጠብሳት አሲዝና ዴት እንደማልቀ አሳያለሁ። ይቻላል። በ500 ብር ሄደና አሲዝና ያቺን ኪሎ ስጋ አትበላት። ይመች እሱ ችግር የለም። ምን ነው ይሆናል። ይመች መጣ። እነዚህ ናቸው ያንን ስራ ይሰሩላል ያልኩ። እናንተ እነማን ናችሁ? እስቲ አንተ ማን? እኔ ያው ብዙ ጊዜ ባቢ ነው የሚሉኝ ሰዎች። አንተ ግን ከዚህ በኋላ ቢሊቢላንክ ብለህ ልጠራኝ ትችላለህ። ምንድን ነው ቢሊቢላንክ ምናምን ምናምን? ይሄ የፊልሙ
አንተስ ማን? ሰዎች ሰልማን ብለው ይጠሩኛል። አንተ ግን ሰሉ ባይ ብለህ ብትጠራኝ ችግር የለውም። ፈተመች ደስ ባለ ጥራ። በርግጥ ስለሱ አንዳንድ ነገር ነግራኛል መሰለኛል። ይወል ሰልማ ቆመላቸው ይባላል። ትልልቅ ቢዝነሶችን ይሰራል። አዲስ አበባዎች አሉ፣ ባለሀብቶችና ትላልቅ ኢንቨስተሮች በእጁ ነው ያሉት። እና አሁን ካንተ ደግሞ መኪና ይፈልጋል። እንዴት ነው ይሄን ስራ ትሰራለህ? እሰራለሁ። የብር ጠረን ከልጅነት ይችም ነው ደስ ይለኛል። ሽታው ግማታ ነው። ብር አይመችኝ ግን እሰራለሁ። ላንተ ሲሆንሽ ሙሉ ክፍያውን አሁን ሊከፍል ይችላል። ያውም ሳትሞት በቁም። እንኳን ደስ አለህ አለቃ። የመኪናው ሞዴል ብቻ ነገራል። ሁለት ዞኖች ሲጣሉ ሚዳቆ ከስር ከሆነች ተጨፍልቃ ተዳምጣ ትሞታለች። ተረጋጋ አለቃ። ያንተን ገንዘብ ይዘን ብንጠፋስ? እንፈልግሃለን፣ ከዛም እናገኘሃለን። ከሳልማን ጋር በፍቅር እንጂ በአክሽን አይሰራ። ስራውን እንሰራዋለን። ይኸውልህ፣ በስራው ከተስማማህ በኋላ ገንዘቤን አልቀበልህም። ማን ያለኝ? ሳልማን ገብቷል። ኧረ አለቃ፣ እኛም እንደዚህ ቀብድ ተቀብለን ለማንም መልሰን አናውቅም። አታስብ፣ በደንብ አድርገን ነው ስራውን። አሁን በቀጥታ ሳራለ ወድቄ አንስቶኝ ሸሚዙን ቀድጄበት ነው። ስፊላት ቀጥ ብላ ከዚህ ግቢ ውጣ። እንዴ ስስቅላት ሁናት መሰለው እንዴ? ይሄ ሌባ ሲያስጠላ በእናታችሁ። ግባ ልጄ። ባለፈው ብር ነበር አይደል ወድቆ ያገኘሁት? አሁን ደግሞ ዳይመንድ ነው ቤትሽ ድረስ ይዤልሽ መጣሁ። ስሚ ደረቴ ላይ ተለጥፈሽ ተሰፊዋለሽ ወይስ ላውልቀው? እንደሱ ቆንጂዬ ነው። ቺ ለኔ ያሳፋችሁት ነው ከመሰለኝሽ። ከየት ነው የመጣሽዋች? በእናታውን ቆም አስለፍልፉጣ ሲያስጠላ። ስላወቅኩ ደስ ብሎኛል ልጄ። የመጣ ጠይቀኝ። አረ ማዘር እየጠይቅሻለሁ። ከዚህ በኋላማ ዘመድ ሆነናል። እንዳታስቢ፣ የሚላክልሽ ልጅ ራሱ ከፈለሽ ጥሪኝሽ። በየትኛውም ሰዓት ነው መጥቼ ጠይቅሻለሁ። ደግሞ አንቺ ተንከባከቢያትሽ። አገባማው በቃ ይወጣ ሲያስጠላ። ቃሪያ የሚያካትል ቃሪያ ደግሞ በጣም ነው የምወደው። እና የገዛ
በቃ ብላ ምን ያስተፈልፋል? ማን ገዢ ማን ተገዢ ነው እና ያለና? እስኪ ወጣ እንዶ ማብረን ብናምሽ ብናደር በጣም ነው ደስ የሚለው። አላደርገው ያው ሙጪ ማደር የሽየት ግደለኝ እንዴ? ቆይ አንቺ መቼ ነው ስሜት የምትረጁ? ስሜትን ሳልረዳ ቀርቼ እኮ አይደለም፣ ግን አሁን ዝግጁ አይደለሁ። አትወጂኝ ማለት ነው? ስለምወድህማ ነው ታገሰኝ የምልህ። ምን በእናትህ አንድ የአዲስ አበባ ጮሌ ስልኬን አልሰረቀኝ መሰል? በዛ ላይ አንተ መች ፈልገህ ይታወቃል? ሀብታም ስትሆን ዘጋኝ። ምን የኛ ሀብት ይቅርታ። እሺ ይቅርታ። የሚገርም እኮ እሺ ምንድን ነው የምትለኝ እንዴ? እኔ እናንተ ስንት ታሪክ ያለን ሰዎች እንዴ! ኢትዮጵያ እንኳን ብትበረበር እንደኔና እንዳንተ አይነት ታሪክ አላት? አዝልኝ። ይልቅ ታሪክ ስትል አንድ ነገር አስታወስከኝ። በቅርቡ ምን ሰራት አንድ ታሪክ ስላለች ተዘጋጅ። አረ ስንዳ ጎሳ አርገ ተዘጋጅ። የምሬ ነው። እንዴ አረ ታዲያ በደስታ ነዋ። ይኸውልህ በቅርቡ የተፈጠረው የእርስ በርስ ጦርነት ለእኛ ጥሩ እድል ይዞልን እንደመጣ አውቅ። ታሪካዊ ቦታዎች ላይ የተለያዩ ሰዎችን መድበን የተለያዩ ነገሮችን አግኝተናል። አረ አሁን እጃችን የገባው ቆንጆ መጻፍና ሙሉ ወርቅ መስቀል በቅርቡ እጄ ይገባል። ዲማ በጣም ደስ የሚል ዜና አይደል እንዴ? በጣም በጣም የሚገርምህ ደግሞ አንድ ፈረንጅ ወዳጅ አለኝ እና ሁሉ ጊዜ በመጣ ቁጥር እንደዚህ አይነት ነገር ነበር የሚጠይቀኝ። እንዴ በጣም አሪፍ ኦፖርቹኒቲ እኮ ነው። ነገር ግን በአንድ ነገር ልንስማማ ይገባል። ከ15 ሚሊዮን አንድ ብር እንደማልቀንስልህ ነው እቅ። ወይኔ አሽኔ በጣም አልተወደደም። ምንድን ነው የሚወደደው? የምሸጠልህ እኮ ሽንኩርት ወይም ድንች አይደለም እኮ፣ የሀገርና የእምነት አደራ እኮ ነው አሳልፍ የምሰጣል። አንተም ደግሞ የተሻለ ገንዘብ ነው የምታገኝበት። አንተ ስትጠቀም ነው የምትጠቀም። ምን ችግር አለ? ልክ ነህ ልክ ነህ። እሱማ ምን እኮ በቃ እንዴ ይህ ቅርሱን በሙሉ በየጉራንጉሩ ከተውት እኮ በቃ እንዴ እኛም እኮ የፊናችንን መውሰድ አለብን አይደለም? ግድ ነው። እውነት ነው። የድርሻህን ሳይወስዱብህ ቶሎ የድርሻህን አገኝ። በል እንግዲህ አንተም ዳጎስ ያለ ገንዘብህን አዘጋጅተህ እኔም ስልክህን ስላገኘው ደውልላለሁ። በቃ ችግር የለም። ተዘጋጅ። ቻው ወዳጅ፣ ደውልላለሁ። መልካም ጊዜ። እሺ እሺ። አንቺ ባለፈው ሂሳብ የከፈለልን ልጅ ቤት ድረስ አልመጣም መሰለሽ? መቼም አንቺን ፈልጎ ነው። እባክሽ እኔን ፈልጎ አይደለም። ማዘር ትንሽ አሟት ነበርና መንገድ ላይ እሷን አግኝቷት ነው ይዟት የመጣው። አጋጣሚው ግን አይገርምሽም? እና ምን አልሽው? እሷ እንኳን ደህና ናት። እኔማ ምን እለዋለሁ ከቤት አስወጣውታ። አንቺ ጉደኛ። እና ማዘር ምን አሉሽ? እሷማ በጣም ነው የተመቻት። በጣም ጥሩ ልጅ ነክ የመጣ ጠይቀን ብትለውስ? እሱ ደግሞ ፈጣጣ ነገር ነው። እሺ ይመጣል አላላት መሰለሽ? ማዘርን እያስታመመ ያንቺንም ልብ ይዞ ሊጠፋ ነው። በጣም ጠፋ እንዴ ለካ። እዚሽ ደጅ አላስደርሰውም። አይገርምሽም? ከዛ ሰይጣን በኋላ ወንድ የሚባል ነገር ማመን አልፈልግም። ማዘርን ከፈለገ ይጠይቃት። አንቺ ምን አገባሽ? ነገርኩሽ እኮ በጭራሽ እዚሽ ደጅ አይደርስም። ደም ነሽ ነው ደሞ ቅልብልብ ነገር ነው። በጣም ነው የሚያስጠላው። ሀኒዬ ያለፈውን ቁስል በመነካካት ህመም እንጂ ድህነት የለውም። አንዳንዴ ህይወት በሌላ መንገድ ልታክመን ስትሞክር እንደኔ እንደኔ መታከሙ ይሻላል ባይ ነኝ። አይ አልፈልግም፣ ይቅርብኝ። ለማንኛውም አሁን ወደ ቢሮ እየገባው ነው። በቃ ነገ ጧት እንገናኛለን። ቻው። እሺ ውዴ፣ ቻው። ባቢ ዝም ብዬ ሳይ ጭስ የጠገበ ዱላ መስላል እኮ በእናት። እንዴት ማለት? ይሁን በቃ ከሳብኝ፣ ጠቁርክብኝ፣ ከሳብኝ። አረ አልከሰውም። ከስተሃል? አልከሰውም። ከስተሃል እንዴ? አልከሰውም።
እኔ ድሮ ሰውነት አጣውተ እንደ ይበላት ለነገሩ ነተን ነው ባክ 1 ኪሎ ስጋ 2000 ብር እየተሸጠ እንዴት ነው ፍሬው አጥንት ወጥቶ ቁጭ ደርቋል እኮ ምን አለ አጥንት ይቀር 2000 ብር ከፍላችሁ ነው መበሉት 1 ኪሎ ስጋ 2000 ብር እኮ ብዛችኋል ምን በልተን ነው ፍሬ VIP ነው መበሉት ስጋ እኮ ዘንድሮ ተወደደ ስጋቱ ማለት እኮ ለኢትዮጵያ ህዝብ እኮ አልኩ እኮ ይደረኩኝ ሰው 6 ፓክ ምናምን ያወጣል ይሄው ይሄን በዚህ ኑሮ ውድነት ኦፓክ ሆነለ ሰባ በዚህ ኑሮ ውድነት አይደለም 6 ፓክ ትንሽ ብቻ ታገስ 60 ፓክ ነው ድርድር መታረቁ መደረግ በእውነት ባረክልኝ እንዶ አምላክ አርጎልኝ ባየሁት እሱ ነው እቺ በመጥኩ ይመጣላል ጠብቅ እግዚአብሔር እንዶ ሰው ግን እንደኔ አይክሳ እንደኔ አይክሳ እንደዚህ ምጥጥ በቸርነቱ እሱ ነው አንተ ነው ሰው በቸርነቱ ለከን 1 ኪሎ ስጋ 2000 ብር እየበላ ምስኪ ይዳል አኑ ልጅቷ አንድ ሰዓት አለፈ እኮ አትመጣም እንዴ? አንድ ሰዓት ገና ተቀመጠና ይባላል? የታደለው ለፍቅሩ ሲል 12 ሰዓት ሙሉ ቁጭ ይላል። ምን ችግር አለ እቺ መስዋዕት ነው በከፍል? ሳልማን ቴሪና ምን ያላየውም እንዴ? ስንት አመት እንደሚጠብቃት? በጣት እኮ ነው የጣችው። ሰላማን ነው የምታወራው አንተ ነው? ለሀበራችን ቆንጆ አና አይደለም? ስንቱን እሷን ለማየት እዚህ ቁጭ ብሎ የሚያስጠላው? እንደውም ለኔ ምርጥ የሰራ ድል ፈጠረልኛል ቻመሰግናታ። ስበላት ስጀመር አንደግልኝ ገርሽ እዚህ ከዚህ በኋላ አንድ ሰው እንዳይቀመጥ ደሞ ንገራችሁ በጣም እንደምወዳት ፍቅረኛ አላትሽ ባሉ አለኝ ነኝ አይናቸው ነው አጥቼ ቢጂ የምጨውትበትሽ አረስተይ ነው ትራግለታውን ጫማ አሁን ቆይ ተረኩ ድገሙ እት ይላል እኔ ምለ ግን በቃ ይሄ እንደ ፊልም እያሳበደ ነው ጭራሽ እየመጣ ያለው እ ፓገል ይሆንክ ነው እኮ በቃ ያለው እ ታውቀዋል ግን ለማንኛውም መጣው የቤት ካልቺ ጋር ያለምጣሽ አንዱ ልጅ በቃ ባቡጂ ጋንጃ ሆኖ ቀረ በቃሽ በቃሽ ታዩኝ ገባ ልጅ የመጣ እንዴት ነሽ ማዘሮ? እንደምን አልክ? ሁሉ ሰላም? እግዚአብሔር ይመስገን። እንዴት ዘሻል? ጤናሽ? ደህና ነህ ልጄ? ይመስገን ይመስገን። አምሮብሻል ዛሬ ቀለል ብሎሻል። እግዚአብሔር ይመስገን ደህና ነኝ። ተመስገን ነው ተመስገን። ያቺ ቃሪያ የለችም እንዴ? የለችም ዛሬ በጠዋት ነው ስራ የገባችው። እንዴው እሷን አሁን ማን ነው አምኑ የሚቀጥረው? የራሷ ሱቅ አላት ልጄ። አዎ የራሷ ሱቅ ካልሆነማ እሷን በዚህ መላሷ የሚቀጥራት ያለ ሰው ያለ ይመስለኝ። አንተ እርጎውንላታ ልጄ። አራዳ እኮ ነሽ ማዘሮ በእውነት? በቃ ለማንኛውም እኔ ሰላም ልበልሽ ብዬ ነው ግርም መንገዴን ሳልፍ እኮ ነው የመጣሁት። ግባና አረፍ በልና ሂድ። አይ ችግር የለውም ስራ አለብኝ እውነት ብዙ ስራ ነው ያለብኝ። ተው ግድ የለም ስራ እኔ እንደው ሰላም ሳልልሽ ጤንነትሽን ሳል ያለኝ ነው። ሰላሙኝልኝ። አበሶች ምንም ገራችሁት ነገር አይደለም ወጃጅ ነው ይሄው ለአመታት በጉጉስ ተጠብቀው የነበረው ቅርስ እጅ ገባ ማለት እኮ ነው። የምሬን ነው መለበ እጅ እስኪ ገባ ድረስ እውነት አልመሰለኝም ነበር። ድንቅ የሆነ ቅርስ ነው። ነጮቹ ይህንን ዕቃ እንዳዩት ግንባርህን ነው የሚሸልሙ። ይህን ዶላር ያዘንቡላል። ምንም ጥርጥር የለውም። እንዴ ጠዋት ማታ እኮ ይህን በቃ አምጣልን እኮ እያሉ ነው የሚጨቀጭቁኝ። ባይገርም ታዲያ ገንዘቡ እንደገባለሁ ወዲያውኑ አሳውቀኝ። ይኸውልህ እቺን ድንግል መሬት የዘረፍናትን አሊያም ደግሞ የየድርሻችንን ያገኘናትን ገንዘብ ወጣ ብለን መንዘር እያደረግን እንዝናናባታለን። ያቀርብ እኔ ምልግን አስኔ ያልገባኝ ነገር ይሄ የቱ መስቀል ከወርቅነቱ በዘለለ ምንድነው? ሌላ እሱ የብዙ ሚስጥሮች መፍቻ ቁልፍ ዛሬ ነው የደስደስ እስቲ አንዱ በደስተ ዛሬማ እኔ ራሴ ነኝ ገባል።
ስራ ቦታ ሺል ለጸድ ያረለች እንዴ ማለት አንኮ ተራሰው ነበር ነው መስሊሽ ማለኛ ነሽ እንዴ እንደዚህ እዚህ ምን ሰራ ነው የመጣው ይኸውልሽ አሚዝን ፈልገ ከሆነ ቤቴ ለማሰርት ይችላል እሺ እሱን ይቀበልሻል ይት ይድብኛል አሁን ላንድ ጉዳይ ነው የፈለኩሽ ምዶ ተናገር ደስ ይላል ስሜ ነጻነት ይባላል ይሳፈል ልጅሽ ግን ሳልማን ብሎ ይጠሩኛል ለምን እንደተቀልሽ ሳልማንን በጣም ነው ወዱ ስታይሉ ጉራው ምናን በጣም ነው የሚመቸኝሽ አብሶ አክሽን ላይ እረ የሌለ ነው ፍቅርሽ ግን አላስቀምጥ አላስተኛ ብሎኛል በእናትሽ አንቺ ብቻ በፈልግሽ ጥሪኝሽ በፈገግታና በፍቅር በፈልግሽ ጣራልሻለሁ ካጂውሽ ቀን ጀምሮ ባንቺ የተነሳ እንቅልፍ አይወስደኝምሽ በቃ አንድ ጊዜ እንኳን ካላየሽ እኮ መተኛት አልችልም ምን አይነት ፍቅር ነው ያሳይሽ በእናትሽ ላገባሽ ግን ፈልጋለሁ ጫራስክ ይሄ መቀለጃ ቦታ አይደለም እሺ የሥራ ቦታ ባጋጣሚ ስላየከኝና እዚህ መጣቆ ወድሻለሁ አፈቅርሻለሁ እናም ነገር ስላልክ እኔ በፍጹም ያንተ ልሆን የምችል ሰው አይደለም እሺ ገባ አይደለ ያውል ከዚህ በኋላ አይደለም የሥራ ቦታ ይቀርቶ ባቅራባይ እንኳን ላይክ አልፈልግም እሺ ተሳስተ እንኳን ባጣጋቢ ባይ ምን እንደማደርጋ ታቀ ወጣልኝ ወጣልኝ ፍቅሬን አጣጣልሽው አይደል በተናገርሽ ነገር ቅር አልሰኝም እሺ ለምን እንደሆነ ታውቂያለሽ በጣም ስለማፈቅርሽ አንቺ ምን ያህል እንደማፈቅርሽ አልተረዳሽም እሺ ደሞ ቶሎ ቶሎ አትናደጂ ቶሎ ታረጂብኛለሽ ገና ቀሪ ዘመንሽን ከኔ ጋር ልታሳልፊ አይደል እንዴ ወጣልኝ ከየት የመጣ ድርዬ ነው በእናታችሁ ሄሎ ባፒ ማና ፍቅሬን አጣጣለች መሰለ ምን ያለች ሰውን አራ መኪናው ክፍት ነው ማለት ምን ሆንሽ ቢልጄ? ምን ሆንሽ? እናት መኪናዬ መሰዱብኝ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ጉድ ነው የምናግሪኝ? ወሰዱት በቃ። መኪናዬን ወሰዱትማ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ተይ ልጄ በቃ ዝም በይ። አይኔ ማያይ ካንቺ በቀር ጥርሴ ማይስቅ ካንቺ በቀር ካላየሁሽ ጤና ላገ ከጥልቁ ባህር የፍቅር ወለል ከራቀው ህዋ የመውደድ ጸበል አግኝተ ጸጋ ወዶ መፈለግ ዘላለማሽ ከጥልቁ ባህር የፍቅር ወለል ከራቀው ህዋ
የመውደድ ጸበል አገኝ ተጸጋ ወዶ መፈለግ ልቤ ልብሽ በሰላም ነው። ደጋግሜ ስደውልልህ ስልክ አታነሳ። ማንሳት ስላልፈለኩ። ቆይ ምን አድርጊ ነው የምትለኝ? እኔና አንቺ መቀጠል ካለብን ማድረግ አለብን። አለበለዚያ ግን አለበለዚያ ምን መደወልም ሆነ መገናኘት ያስፈልጋል። በቃ ላንተ ጊዜያዊ ስሜት ሲባል የኔና አንተ ግንኙነት መቋረጥ አለበት። ትሰሚኛለሽ? እስካሁን ስለምወድሽ ነው አብሬሻለሁት እንጂ በጣም ብዙ ሴቶች ይለምኑኛል። ከነሱ ጋር መሆን ይችላል። በቃ በቃ ብትወደኝ ማኖሮ ስሜቴን ትረዳኝ ነበር። አልረዳሽ። ማዘር የለሽም እንዴ? ዛሬ ነው እንዴ በሩን አንኳኩቼ ነው ስገ ወይ ልጄ መጣ እንዴ? ተፋውኩ ደናነ ደናነሽ እግዚአብሔር ይመስገን። ደናነ እንዴ ነህ ልጄ? እንዴ ነው ጤናሽ? በእናትህ እግዚአብሔር ይመስገን። አልቻለሽም እንዴ? ደና ነኝ እግዚአብሔር ይመስገን። ማዘር እንዴ ነሽ ታዲያ? ጤንነትሽስ? ደና ነኝ እግዚአብሔር ይመስገን። ስንት ሰዓት ሙሉ እኮ በር ሳንኳኳ ምናምን የሚከፍት የለም። ምን ሆናችኋል? ሰላም አይደላችሁም እንዴ? ቤቱ ጭር ብሏል። ይሌለ አልሰማም እንዴ? ያን የመኪና ወሰዱብን እኮ 3 ቀን ሞላው። ማን ነው ወሰደው? መቼ ነው የተወሰደው? ለምን አልነገረችኝም? ቢሮ አካባቢ አቆመው። ይሄው ሳም 3 ቀን ሞላት ከቤት ወጣ አታውቅ። አንቺ ግን ለመጣው ለሄደው ሁሉ መኪናው ተሰረቀባት ይያልሽ ከመታሪ ለምን አንደኛሽ መንገድ ላይ ወጥሽ? በጥሩም ባነግራቸው ለምን ትቆጫታለሽ? እሷ እንፈልገዋለን በቃ። አንተ ያገባ ማፈንዝጋ እንደው ተናታ እናውጣ። ተነሱጣ ታዋት ልጃት ፍቀይመት መኪናው ስለጠፋባት ተበሳጭታለች። ቾች ምናም እንደሚኖሩን ታቃለ? ዝም ብዬ ሳስበው ራሱ ትልቅ ጋራጅ ከፍተ ምናም ሀብታም ምን ሆነ አይነት ነው ይመስልኝ። ምን ደንቁራል ያንተን እኮ ነው ያናገርኩ ያለው። ዝም ብለ ታይኛል እንዴ አፍተታ? እስከዛሬ ግን ስንት መኪና ነው ሰርቀን? እንዴ በጣም ብዙ ረስማ። 4 መኪና ሰርቀን ስንት ነው ትላለህ? በእናትህ ደረሰ ይልቁርጥ ነው። መጨረሻ ላይ ሰርቀን መኪና ያሃና ነው። ሃና ማደሙ ማነች? ሃና ሙዳት ልጅ ነቻ። ሃና ፍቅረኛ? አዎ ዛሬ ቤታቸው ይጄ ነበር ሸሚዙን ለመልስላት እና መኪናዋን እናቷ እንደተሰረቁ ነገር ደግሞ እኛን ይሰረቅ ታቃለስ ታልቅ ሰዓት ሲልቤ ነው እሺ ተሰማ። እውነት ነው ይወጋል እኮ የኔ አባት ወጋ ውግት እኮ ነው የሚያደርገው። ፍቅር አንተ ሹፍ ስለ ፍቅር ምን እንደሆነ ምን ታቃለና ነው መጀመሪያ ሰው ለሚወደው ሰው ታጅ መሐልን ይሰራል። ሮሚዮ ለጁሊየት እንደሞተላት በዛብ ለሰብ ነው እንግዲህ ያን ያልተንከራተት አይደል? እኔ ለፍቅሬ አንድ መኪና መመለስ ያቅተኛል? እየቀለድክ ነው? ቆመላቸው ሽጉጥ አለ ወለ አናቴን እንዲያፈርሱ አልፈልግም። ይኑሯ እኔ ደግሞ ለፍቅሬ ለመሞት ዝግጁ ነኝ። ተቀልዳለህ? አንተ ለፍቅሬ ነው የምትሞተው? እኔ ለማሰልሙት ምን አገባኝና ነው የምሞተው? ለኔ ስትል ለወንድም ምን እንደወጣኝ እንዴ? እኔ አልሞትም እዛው ሞት። በቃ ልጅ የተሻለ መኪና ልታገኝ ብዙም አትጨናነቅ። ራሽን እንዳትይ እንዴት ዋልክ ልጄ? ሰላም ዋላችሁ? ደህና ነህ? እንዴት ናችሁ? እንዴት ነህ? ቆይ አንተ እዚህ ቤት እንዳመጣ አልተባልክ? ይሄ የማዘር ቤት ነው። ከፈለግሽ ተከራይተሽ መውጣት ትችያለሽ። እሺ ደግሞ ማዘርን መጠየቅ መብቴ ነው አይደለም እንዴ? እኔም መጠየቅ ይችላል መምጣት ይችላል። አና መኪናሽ ከከተማ ሊወጣ ነው ያለበትን ደርሽበታል ቶሎ ሄደና እናመጣው። ቆይ ስታይ ይሄ ቀልድ ቦታ ይመስላል እንዴ? እየቀለድኩ አይደለም። ስራዬ መካኒክነት እንደሆነ ነግሬሻለሁ። እነማ ይገዛሉ እነማ ይሸጣሉ የት ይታረዳል ሁሉ ማስረጃ እጃችን ላይ ነው ያለው። ስለዚህ አንይ ተነሽና ይዘነው እንምጣ መኪናው። እንዴት አወቅክ ልጄ? ከነገርሽኝ ቀን ጀምሮ ማዘር እንቅልፍ የሚባል ባይን ያላየው ስፈልግ ሳፈላልግ ነበር የት እንዳለ ደርሽበታል። አሁን ከሷ የሚጠበቀው ተነስተው መሄድ ብቻ። ስለዚህ ከየት እንዳወቅክ ለፖሊስ ትናገራታለህ? እሺ አሁን የፖሊስን ጉዳይ እዚህ ላይ ተይው እንጂ ለምንድን ነው አንተን ማምነው? በይ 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 ልጄ ተነሽና አብረሽው ሂጂ። ደግሞ ተገኝተህ ትቀልጃለሽ እንዴ?
አመኘው ልሄድማ? አዎ አምነዋለሁ። እማ እውነት አንቺ ስላልሽ ነው እንጂ እኔ ልጅ ምንም አልጣመኝም። በኋላ ግን አስለፍቶ ነው የሚመለሰው። አመጣቀው መኪናሽ መኪናሽ ይያልክ ዛረስ ይሮጥከው ታርጋውን ስለቀየርኩት ነው አኔ ራሴ ማቀው ምን ታርጋውን ስለቀየርኩት አንተ ነው ማለት ነው መኪናዬን የሰረከው ተናገር አንተ ነው መኪናዬን የሰረከው ወይ ወይ ሃና እስኪ እውነቱን ብቻ ንገረኝ እስከ ዛሬ ስንት መኪና ነው የሰረከው እውነቱን አውቀሽ ምን ይሰራል ማን ነው አንቺን ዳኛ ያደረገሽ ማን ነው አንቺን ፈራጅ ያደረገሽ በመጮት ሳትንገላጭ ተምረሽ እዚህ ስለደረሽ ነው ምን ጎሎብሽ ያውቃል ዳቡር ወሻቃ ተርበሽ ታቂውልሽ መራብ ነው እኔ ጠይቄ እሺ እኔ ያሳይሻለሁ መራብ ምን እንደሆነ እናንተ ሀብታሞች የትኛው ደሃ ልጅ አነሳችሁ የትኛው ነው ተራበ ዳቦ ገዛችሁለት ለማኝና ደሃ የሚጸየፍ ሀብታም እንዳንቺ ደረሰኝ በማጭበርበር አይደለም ያከማቸው ይሄን ሀብት ሌባ ትላለች እና መስረቅ መፍቴ ነው የምሰርቀው ቪላ ቤት ልሰራና ወይ ቁርጥ እየበለው ከሴቶች ጋር አሸሽ ግዳም ይልልበት አይደለም እሺ እንደኔ የተራው የተቸገሩ መንገድ ላይ የወደቁ ወላጅ አልባ የሆኑ ህፃናቶችን ላሳድግበት እናንተማ ቤትኛው ቤትኛው ድላችሁ እናንተ ላንዲ ደሃ ልጅ ዳቦ ገዝተሽ ታውቂያለሽ ታውቂያለሽ ወይ ለሚ ለምንሽ በመስኩት ዳቦ ገዝተሽለት ታቀለሽ አታቁም አታውቁም እናንተ በየክለቡና በየቁርጥ ስጋ ቤቱ እየዞራችሁ ተንደላቀቁ እኛ ደግሞ እስካለ ድረስ የናንተን ስተት እኛ እናጸዳላችሁ እና ይሄ ነው ተክለኛው መንገድ ቆ ይሄ መንገድ ተክል ነው ብለ እንዴት ታስባለህ ይሄ እኮ ፍጹም የተሳሳተ መንገድ ነው በስተት መንገድ ያንቺ መኪና እኛ እጃችን ሊወድቋል ግን ይሄው ከተናሽ መልሽ ደግሞ አስረክብሻለሁ ይሄ የኔ ቃል ነው ይሄ መፍቴ ሊሆን አይችልም እሺ በጣም ነው ማዝ ነው ባቢ አድርሳት በቃ ዲአንተ ይልት ይር ነው አኔ መኪናው ልጅ ነው እኮ ነው ልከታላ እንዴ ብቻንማ በጣም አይሆንም እኮ እሷን ቤቷ አድርሳት ራስህ ነው እርግጠኛ ነህ አዎ ቀጥታ ወደ ቤት ወሰደኝ። ይሄን ነገር ግን እኛ ብንወጣ ይሻለም ነበር። ወሰደኝ አልኩ አይደል እንዴ በቃ ካልሆነ ግን ፖሊስ ነው የምጠራው። በቃ ተረጋጋ ያን ይደረግ። ያለልሽ ነበር በርግጥ ተንኮለኛ ነው ግን በዛ ልክ እንደምታስበው አይደለም የዋህና ለተቸገሩ አዛኝ ቅን አስተዋይ ልጅ ነው ከአስር በላይ ወላጅ አልባ ህፃናቶችን ያሳድጋል ለኛ ሲል ግን የተሳሳተ ስራ ውስጥ እንዳይገባ ፈራለሁ ፈጣሪ ወንድሜን ይጠብቅልኝ ብቻ ይሄ ወንድምሽ እልም ያለ ሌባ ነው እሺ ሌባ ታይ እንደዛ ተናገሪ ምንም ቢቸግረው የኔ ወንድም አይሰርቅ የሰው አቅ አይነካ እኔ እኮ ነኝ በጅ ያሳደኩት ይኸውልሽ
እንደዚህ የምትመጻደቂበት ወንድሚ ሲመጣ ምን እንደምትዩ ታቀያለሽ? መኪናዬን በፍጥነት የማይመልስልኝ ከሆነ ቀጥ ብዬ ለፖሊስ እንደማመለክት ነገር። ምን ማለትሽ ነው? የኔን ወንድም ነው ሌባ ያልሽ ያለሽው? እንዴ ምን አስበሽ ነው? በፍጹም ወንድሜ ሌባ አይደለም። ይሄንን ደግሞ በራሴ መንገድ አጣራለሁ። እንዴ ምን ተላለች? ይሄ ተሳሳትሽ እንደሆነ ግን ገብቶሻል? ስለሱ በጣም ብዙ ማታውቂው ነገር አለ። እኔ ለማንኛውም መኝታ ክፍሉን ላሳይሽ። ምን ስለሱ ማላውቀው? ተነሽና ማሳይሽ ነገር አለ። ድንጋዮች ደጋግሜ ነግሬያችሁ ነበር፣ ይሄ ተራቃ እንዳልሆነ የመኖር የለውና በፍጥነት ፈልጋችሁ ይዛችሁ እንጦሮጦስም ቢሆን ገብታችሁ ይዛችሁ ያ ተፈሪ እዚህ ነው። በተለይ ደግሞ አንተ ስለዛ መጽሐፍ በደንብ አጣርተህ ነው፣ ካለበለዚያ ስጋችሁን ቆራርጬ ለጅብ ነው የምሰጠው። ደፋር የኔን ንብረት ይዞ እኔ ዛሬ እኛ እኮ ስለ ግርም ያለ ገረመ ሄዳ ሀኒዬ፣ ዛሬ ትልቅ ጥፋት ነው ያጠፋሽው። እንዴት ለእህቱ ትናገሪያለሽ? አብዛኛውን ሀብታም ከበታች ያለውን ሳያይ ጓደኛ የጠጣውን ውስኪ ለመጠጣት የነዳውን መኪና ለመንዳት እንጂ ድሀ ሲረዳ አይተናናቅም። እንደኔ ትክክል ነው ያደረገው። ቆይ በየትኛው መንገድ ነው መስረቅ ልክ ሊሆን የሚችለው? ምን ሆነሽ ነው? ሌላ መንገድ አትሆነ እንዴ? ሁለት ዓመት ሙሉ ሲከተልሽ እንዴት አትጠራጠሪ? እኔም እኮ ግራ የገባኝ እሱ ነው። በስተት አንድ ቀን እንኳን መንገድ ላይ አይቼው አላውቅም እኮ። ጭራሽ ደግሞ ይባስ ብሎ ዛሬ ጓደኛው ቤቱ ድረስ ይዞኝ ሲገባ ግድግዳው በጠቅላላ በኔ ፎቶ ነው የተሞላው። እስኪ ቆይ አሁን ይሄን ምን ትይዋለሽ? እንደ ተረዳሁት ከሆነ ላንቺ ሲል ምንም ያደርጋል። አሁንም ቢሆን አረፈደም። ሲመጣ ይቅርታ ጠይቂው። ምን አላውቅም እኔ ምን እንደማደርግ ግራ ገብቶኛል። እውነት ወይ ለሁሉም ነገር መኪናው እስኪገኝ ብጠብቅ አይሻልም? እስካሁን ጦርነትን የማውቀው በፊልም ነበር። አሁን ግን በአካል በራችን ላይ ከች ብሎልናል። አንድ ነገር ልንገር፣ ቁምላቸው እስካላወቀ ድረስ ድምጻችን አጥፍተን ላይፋችን እንኖራለን። ያለበለዚያ ያወቀለት ግን አበቃለን። አንተ ምን ሚስጥሩ ነሽ አይደል? ለማንኛውም ይኸውልህ፣ ሀና መታ ነግራታለች ሁሉንም ነገር። ላስቆማት ሞክሬ ነበር፣ እሺ አላለችኝም። ያ የሚመለከተኝ ጉዳይ የለም፣ ራስ ትወጧል። የሀናን ጉዳይ ለይቱ ይሽን ግን ምን ብዬ ነው ማስረዳት? እኔ ምን አውቃለሁ ምን አውቃለሁ? እኔ የማታመጣው ጉድ የለም። በየቀኑ እሺ፣ ቁልፉን እጅ አስረክባታለሁ። በቃ ኧረ እንደፈለክ ነው ይቶኝ። አይ ማዘር፣ ምሳው እንኳን ይቀር የዳውድ እንደዚህ በትንሹ ሆነ ነው ማለት ነው።
እንዳትገባ ቁም እዛ። ምን አጣፈው ይላል እ ጥያቄዎቼ ሳትመልስ እንዳትገባ አልኩ እንዳትገባ። የትኛውን ጥያቄ ልመልስልሽ? የልጅቷን መኪና ሰርቀሃል አልሰረክም? ቆየሽ ላስረዳሽ። ምንም የምታስረዳኝ ነገር የለም። የጠየኩህን ጥያቄ ብቻ መልስልኝ። ሰርቀሃል አልሰረክም? ከዚህ በኋላ የሺ ለአንተ ሞታለች። እሺ ለካ የተሰረቀ ገንዘብ ነበር ስታብላኝ። በቃ ምን ነገር እንደሆነ ከመቼ ጀምሮ ነው መስረቅ የጀመርከው? አይነን እንጃ ላይ ወጣ ከዚህ ቤት ይዘብር ዘምንጂ ማየ አይሃለው ይዘብር ዘምንጂ ማየት አይሃለው ሞት ካለየኝ በቀር በህይወት እስካለው ሞት ካለየኝ በቀር በህይወት ያለው ባይኒም ያሳየኝ ያንተን ክፉ ለኔ ቀድሜህ መሞትን እመርጣለሁኔ ካንተ ተለይቼ ደስ ብሎኛል ኖሬም ዓለም ካንተው ጋር ናት አለዚያም አታምርም ይዘብር ዘምንጂ ማየት አይሃለው ይዘብር ዘምንጂ ማየት አይታየም እ መኪናውን እየሰራው መኪናውን እየሰራውት ነው እንዴ? ትላንትና አይደል እንዴ መኪና እየሰራው ነው? እኔ ሳላቅ ብሎ መሸጥ ጀምራል እየፈታህ የመኪና ቀን በቀን በቃ አንድ መኪና ዝም ብለህ ስትፈታ ነው የምትውለው። የሰው መኪና በቃ ልታፈነዳ። እኔ ምን በቃ እንደው በአንድ ፊልም በቃ አበድክ አይደል? ይሄን እንደ ፊልም ጧትና ማታ በቃ ባቡጂ ጋንጃ ስታይ ትውላለህ አብደ ቁጫልክ። አረ በእናትህ አንተ ልጅ ለማንኛውም እረፍት አድርግ። እኔ ያለውን ነገር አስተካክለዋለሁ ከራስ ጋር ቁጫርኩና በቃ ሂድ እረፍቱ ሰደ እ ቶለኒቱ በቃ ያለውን ስራ። ምኑ ሰራው? የተሰራ መኪና ድጋሚ እየሰራ ሰው መኪና ልታፈነዳ ነው እንዴ? በቃ እረፍት ሰደ። እኔ ጨርሷል። ለምን አሰማኝ ሚዳልኩ ቲ ምንት ኩቹ ኩቹ ወጣ የሆነ ሰውዬ ነው እናዚ ሰማለ። በተሰረቀ ገንዘብ ጮማ ከመበላ ለምኜ ፍርፋሪ መብላት እንመርጣለሁ። ይሄ ተሰረቀ ገንዘብ ሳይሆን በራሴ በላቤ ገንዘብ ይሰራው። ሰማህም? ይሄ ተሰረቀ ገንዘብ እናንተን እንዳሳደኩት ከነገ ጀምሮ እኔ ጉሊቴን እቸረችራለሁ። የተቀሩትም ሌቦች እንዲሆኑ አልፈልግም። እኔ ያልከጠላሽ ነበር። ለምን ቀድመሽ አልነገርሽኝም ነበር? ፍቃድሽ ካልሆነ አይደለም ቤትሽ ይሄንንም ዓለም ጥዬ እጠፋለሁ። እሺ ሲጀመር እኮ ይሄን ነገር ያደረገው ላንቺ ዝም ብለ ይሄን ነገር ያጠፋሽ ያሽ ትክክል እኮ አልሰራሽ። እሱ እኮ መስረቅ የጀመረው ባንቺ ማለት ነው። ይሰረቃልኩት እንዴ? ምን እያላችሁ ነው? ምን ማለት ነው? አንቺ ታመሽ በነበረ ሰዓት በሞት አፋፍ ላይ ሆነሽ ገንዘብ የሚያበደረንም ሆነ የሚሰጠን ሰው አተን ነበር። ያለን አማራጭ ደግሞ መስረቅ ነበር። የሰረቅነውም ሰው ቢሆን ወንጀለኛና ባለጌ ነበር። ስለዚህ ያን ያህል ሊታዘንለት የሚገባ ሰው አይደለም። ተጠያቂም ከሆነ ሁላችንም ተጠያቂዎች ነን። ሲቀጥል ደግሞ ከዚህ በኋላ መስረቅ የሚባለውን ነገር አቆመናል። ስለዚህ በቃ ይቅርታ አድርጊልና አብረን ነው እንደ ድሯችን። በቃ እውነታውን ተረድቻለሁ። ይቅርታ አድርጊልኝ ና ወደ ቤት ነው ና በቃ ይቅርታ አድርጊልኝ። እንዴት ነው እባክህ? እኔ ቆይ ገና አንተ ሴቶቹ ግን ምን ያስነካቸው ነው? ሁሉ ነገራቸውን እየከፋፈቱ ይዘጡ። ካርቶን ይመስላል እንዴ የምትየው? ባቋሜ ነው። ማንኛውንም ሴት እንደፈለኩ ማጫውት ይችላል። ግን እስከዛሬ ስንት አጫውታል?
ረበስማ እንደውም ባለፈው ስቆጥራቸው 67 አሉንም እንዴ? ታዲያ እንዴት ነው ሲለኔም አንድ አንጣልኛ ያን ነገር ካርኩኮ በጣም ቆየው። እንዴት ነው ይሄ ነገር እርጎ ሆኗል ይያልከኝ ነው እንዴ? ምን እርጎ ብቻ ቀቤም ሊወጣው ነው እንጂ በላ እንዳዘልህና ተነጠዋል ደስ ይለኛል። ታዲያ እንዴት ነው እስከዛሬ ግን አንተንም ቢያለች ሲልችም ማለች እና ዝም አልከት? ዝም ማላልኩት ግን ቲቪቷና ጉሯ በጣም መከራ ነው። ደሞኮ በጣም ቆንጆ ነች እንዴ? ታዲያ እቺ ለምን ጆሮዋን ይዘነ አግተን አንተ ታንተም ለምን ማንነትን አታሳያትም? ባይሆን ለኔ ሌላ ሴት ትፈልግልኛለ። አንዳንድ እኮ ጭንቅላት ይሰራል። ጥሩ ሐሳብ ነው መጣቆ ይጠብቅ። ቆይ አንቺ ጉራሽና ጥጋብሽ አልወጣልሽማ? ቆይ አንሳ የችግር ምንድነው? ያማል እንዴ? በእናት ዛር በል ይወደዛ። ችግሪማ አንቺ ነሽ። ቆይ አንቺ ነይ ከሌሎቹ በምንድነው የምለየው? በምን እንደምትለይ ታውቃለህ? አንተ በጣም ውሸታምና አስመሳይ ሰው ነህ። በጣም ነው የምታስጠላኝ። ስሚ ማን እንደምትናገር ያስብሽ? እጄ ልቀቀኝ ልቀቀኝ ልሂድበት ልቀቀኝ። በዚህ ጉዳይ እንዳትገባሽ። እኔ አክተሩ ያልገባው ማን ሊገባ ነው ታዲያ? እሺ እኛ ሰልማ ተስፋ አደርጋለሁ ድጋሚ አጠገባለሁ ድረስሽ። እውልህ በዚች ልጅ የተነሳ ብዙ ሰዎች ህይወት ተቀጥፏል። ስንቱ ነው ሆስፒታል ገብቶ የተኛ? በተጠነቀቁ ጥሩ ነው። እሺ ታፈሪን አጣቀውም ማለት ነው ማለት ነው። ታፈሪ ምን እየተንታይ ኮሌጅ ያለው ጓደኛዬ ነበር። እና ፍቅረኛ ነበርሽ ማለት ነው? በማይገባይ ነው የገባሁት ታዲያ። እንደዛ አይደለም በቃ ወድሻለሁ ያለ ያስቸግረኝ ነበር። አፈቅርሻለሁ ያለ መግቢያና መውጫ ሲነሳኝ አብሬ ሆንኩኝ። ከዛ ግን ከሴት ጋር አየሁትና ተለያየ። በቃ አትንገሪኝ እንደው ምንም አያስፈልገኝም። መኪናሽ ደህና ነች? አዎ ደህና ናት። የሆነ ነገር ከሆነሽ ግን አንተ ጋር መጣታለሁ። አታምጫት። ሌባ ምን ይታመናል ድጋሜ ቢሸጠውስ? ለማንኛውም ማዘርን ሰላም በይልኝ። እሺ እንዴ አንተ ራስህ ገብተህ ሰላም አትላትም? ባንቺ ያምራል ብዬ ቀኑ ማይመሽልኝ አንተን ሰላውጋ በፍቅርህ ታስሬ ቆጠርኩኛ በሳ ካንተ ተለየቼ ደስ ብሎኛል ኖሬም ዓለም ካንተው ጋር ናት አለዚያም አታምርም። ምነው ተለያይተን እንዲምጨነቀው እባክህና እና መኖር ልወቀው ጊዜ ይርዘም እንጂ ማዬ አይሃ ምን ስራ መስራት ያቃተኝ እኮ ነው ለለች ይቅርታ ጠይቅ ከዛ የሚሆነው ታይሽ። እሺ ግን እንደዛ አስከፍቼውን ይቅርታ የሚያደርግልኝ ይመስልሻል? ያላቀ ሙሉ ቀን ኮስለሱ ነው ያሰብኩ ሙሉ ሳይቆጣጣረኝ አይቀርም። በቃ ኃይለኛው ፍቅር ነው ያዘሽ። ስለሱ ማሰብ ከጀመርሽማ በቃ በቃልሽ። እዴ አታስፈራሪኛ አንቺ ደሞ ፍቅር ደሞ እንደዚህ ነው እንደሚያደርገው። በይ ሳትዝረከረኪ ቶሎ በጅሽ አስገቢ። መቼም ወንድ ልጅ ልቡ ከንፈሩ ላይ ነው። ያንቺን ከንፈር ከቀመሰ በቃ ተያይዛችሁ በፍቅር ማበድ ነው። እሺ ቆይ እስካሁን ጣልተን ቢሆንስ አንቺን የሚጣላለት ይኖራል ብለሽ ነው? ፍቅር እንደው አልቅ። አንቺ ለከይ ዘይ ሊባህት ነሽ። አንተ የትኛው ጻድቅ ነህ ባክህ? ገሩ ገገማ ባትሆኝ ነበር የሚገርመኝ። ዲያ ስትባሉ ክብሬ ምናምን የምትሉት ነገር አለባችሁ ወገኞች። ያንቺን ድንግልና ይዘሽ ኑሪ። እንዳንቺ አይነት 10 ሴት ማሰልፍ ነኝ እኔ ተፈሪ። ስላወኩ እነስ ጸጸታለሁ ደግሞ እንዳማረ ይቀራታል። አሁን ያስተሳሰብ ጥግ ይሄ ነው።
እንኳንም በጊዜ ራኩክ። ደሞ ላግኝሽ ወንድነቴን ነው ማሳይሽ። ደሞ ምንም ሳታፈር መጣ። ባለፈው የት ነበርክ? በቃ ምንም አይነት ስራ እኮ አትሰራ። ሴትና መጠጥ ስታሳድድ ስራውን እርግፍ አርገተታል። እሺ አሁን ምን አደረጋችሁሽ? አራለቃ ያልገባንበት ጉድጓድ የለም፣ ግን ልናገኘው ምንም አልቻልንም። ጉድጓድ ግባ። ምን አይነት አራለቃ? የጠረጠርነው ቦታ ሙሉ እኮ ሄደናል፣ ግን ምንም አልተገኘም። እስቲ ዝም በላ አንተ። ይሄ እኮ ይኸውልህ ዝም ብሎ ተራቃ እኮ አይደለም። ያ ሰልማን የሚባለው ልጅ ጠይቃችሁታል? ሰልማን አልጠየቅነው። ቆይ ደግሞ ለምን ጠይቋለን? መቼም የዚህን ያህል ድፍረት የሚያገኝ አይመስለኝም የኛ ንብረት ለመዝረፍ። ቆይ ደግሞ ለምን ይዘርፋል? ጠቀም ያለ ገንዘብ አይደል እንዴ የምንከፍለው? ዝም በል። ይሄ ዝም ብሎ ተራቃ እኮ አይደለም የጠፋው፣ በሚሊዮን ብሮች የሚቆጠር እኮ ነው። እኔ ጠላቶቼ ብዙ ናቸው፣ በገንዘብ ገዝተውትስ ቢሆን ይሁን። እሱ ልጅ ተከታተሉት። አይደለም አይደለም፣ እንደውም ይዛችሁት ይዛችሁት ነው። በቃ ሰምተኛል አይደል? ስማንተ ይሁን። አንድ ችግ ቀጠሮ ላይ እንደርሽ ልምጣ። አንተ የሰልማንን ተከታተልልኝ፣ እኔ ደርሽ ልምጣ። አንተ ምን ሆነ ነው አለቃችን የሚልን እየሰማህ ነው? አታታሽ ቀብጥ በእናትህ። በቃ አንተ ተከታተለው ነው። እቺ ኳ ገደርሽ ይልምጣ። ይደርሰና በቃ ደሞ አቃጥራሉ። ይል አይነን ነው ማጠፋሽ። ይደርሰና አልኳል ነው። ሀኒዬ ምን ነው ደስታ ርቆሻል? መኪናሽ እንዶ ተቀር ተገኝቷል። ነፃነትም ከዚህ ቤት ቀረ። አስከፍቻለሁ። በፍጹም እኔ ሊያናግረኝ ፈቃደኛ አይደለም። ይቅርታ አልጠይቀው ደጋግሜ ስደውልለትም ስልኩን አያነሳም። እማ ቆይ እኔ ያናክል መጥፎ ሰው ነኝ እንዴ? እንደዛ ወድሻለሁ ሲለኝ ቆይቶ እንደዚህ በአንድ ጊዜ ይጣለኝ ለምንድን ነው? መጥፎ ሰው አይደለሽም፣ ትንሽ ቁጡ ነሽ እንጂ። ነፃነትም ቢሆን ደግና የዋህ ልጅ ነው። ነገ ጠዋት ሄደሽ ቤቱ ይቅርታ ጠይቂው ልጄ። እሺ ግን እማ በኋላ ይቅርታዬን ባይቀበለኝስ? በሰው ፊት ቢያዋርደኝስ? እሺ ምንድን ነው የማደርገው? ይቅርታ እስኪያደርግልሽ ደጋግመሽ ጠይቂው ልጄ። ጭራሽ ደጋግሜ? ኧረ ሲፈልግ አይቀበለኝ እንጂ አልጠይቀውም። አንቺ መቼም ግትር ነሽ፣ ያለሽን አሰሚ። ወይ እንግዲህ አንቺ ታውቂያለሽ። ኦ ጃና ጃና ባይ ፒስ ነው። እንዴት ነሽ አንቺ? ዶክተር ሁሉ ሰላም? እንዴት ነህ? ጠፋሽ አለሁልህ። ቁምላቸው እየፈለገ ነበር። እኔ ለብሮ ይፈልግ። ባለውልታ ያመጣሁ መኪና ተሰርቋል። ማን አባቱ ነው ባኪ እናንተ መኪና የሚሰርቀው? ያ ተፈሪ ነዋ፣ ከአንዷ ሴት ጋር ሲንከረፈፍ ያስበላው። አይ አፈላልጉት ይገኛል። እኛም ደግሞ ባሉን ሰዎች እናፈላልጓል። መፈለግ ነው ዋና። ከልባችሁ ታጥራችሁ ፈልጉት። አታስብ። አይመስለኝም። አሁን እንኳን አስቸኳይ አንድ መኪና ፈልጌ ነበር የመጣሁት። አይ ስራውን ትተናልኛ። አይደለም በዚህ ሰዓት ያንን ስራ ልሰራ መኪና ራሱ አተኩሬ አለኝ። ሰርቪስ የሚገቡትን ብቻ ሰርተን ነው የምንልከው። ብራዘር እዛ ውስጥ አልገባም። ደግሜ አርፈ ብትሰራ ይሻላል። ከቁምላቸው ጋር ክርክር ምናምን አያስፈልገውም። እኔ ሳልማን ማንም አያዘኝሽ። ስፈልግ እሰራለሁ፣ ስፈልግ አልሰራም። ሰማኛለህ? ይሄ ደግሞ የሳልማን ቀን። እኔ አንዴ ከወሰው ማንንም አልሰማም። ራሴ ሊሆንሽ ውጣ። ሁለተኛ እንዳመጣሽ እዚህ። እችን ጉዳይ ቁምላቸው ማወቅ አለበት። ምን ቁምላቸው? ቁምላቸው መቋሚያ የመሰለ አቃጣሪ እንዳላይ እዚህ ግቢሽ
ልታናገረኝ ትችላለህ? አይታይሽም? ስራ ላይ ነኝ። ምን ይሰራልሻል? ሌባ አናገረሽ አላናገረሽ ላንቺ? አውቃለሁ በንግግሬ ተናዳሃል። በቃ እኔ ቁጡ ነኝ፣ በሆነው ባልሆነው ነገር በሙሉ በሳጫለሁ። ግን ደግሞ በቃ መጥፎ ሰው አይደለሁም። ይቅርታ አድርግልኝ። የልብሽን ተናግረሽ ስታበቂ ነው እንደዚህ የምትይው? ከዚህ በኋላ ከፍለሽኝም ቢሆን አልከታተልሽም። እስከ ዛሬ ድረስ ለተከታተልኩሽ ራሱ ይቆጨኛልሽ። በቃ አለቀ። ያ ሁሉ እወድሻለሁ፣ ያ ሁሉ አፈቅርሻለሁ፣ እንደዛ መግቢያ መውጫ ይስተሳጣኝ የነበረው ለዚህ ነው። በቃ አለቀ። ስሚ ራኒም ኮርጅ፣ ይህ ስራ የምሰራበት እንጀራ የምበላበት ነው። እሺ አንድ መፍቻ ስትወረውሪኛለች። ኧረ አንተ በእናትህ ፋራት እንመቻች እያለች ነው። ናከ ገቡ ይህን አጥቸው ነው። እናቴ ምን ትላለች መሰለኝ፣ እድሜ ልካቸውን መጥፎ ስራ ሲሰሩ የቆዩ ሰዎች በፍቅር ይለወጣሉ። ይኸው በቃ እኔን ይቅር በለኝና አንተም ከዚህ በኋላ ምንም አይነት ስራ፣ ምንም አይነት መጥፎ ነገር እንደማታደርግ፣ እንደማትሰርቅ ቃል ግባልኝና እኔ እድሜ ዘመኔን በሙሉ ያንተ ሆናል። የወይን አበባዬ የወይን የወይን አበባዬ የወይን የወይን አበባዬ የወይን እኛም ወደናል ሊሆን በኋላ ግን ይሄ ህንድ ፊልም ምናምን የሚለው ነገር ታቆማለህ። እሺ ከሳልማን ውጪ ግን ወይኔ ሳልማን፣ ቆይ ማን ነው የሰውዬ? እንዴ አሰረቸኝ እኮ አሁንስ። እኔን ካየሽኝ እሱን አየሽው። ኧረ እባክህ እንኳን ስልክን ገና ስምን አስረሳ። ናውጣ ናውጣ ወንድም ሸይጣን። ማንን ፈልጋችሁ ነው የመጣችሁት? ማለቴ ማንን ፈልጋችሁ ነው? ያ ጥጋበኛ ወንድምሽ የት አለ? ሰልማን ቤት የለም። ችግር አለ እንዴ? ሰልማን ምናምን ትላለች። ያ ልብ ያበጠ ወንድምሽ የወንድሜን እቃ ወስዷል። ሲመጣ ወስዶም ከሆነ እጠይቀዋለሁ። እኔ ማለት መምጣቱ አይቀርም። ትሰሚኛለሽ? ያ ጥጋበኛ ወንድምሽ የወንድሜን መኪናና ውድ እቃ ወስዶብኛል። ደግሞ እስከሚመጣ አልታገሰው። ለነገሩ ይቆይ፣ አንተ እስክትመጣ የወንድምህን ሬሳ እንደሳም ትልቅልሃል። ድንገት ባይመጣ እንኳን ማለት ነው። አንቺ ጫጩት፣ ጊዜ ንጉስ ነው ሲባል ሰምተሽ ታውቂያለሽ? ጊዜው አንቺ ነበር። የሆነ ጊዜ በወንድምሽ የቦካ ስራ እጄ ላይ ጣለሽ። ስለዚህ ወንድምሽም እቃውን እስኪሰጠን የደከምኩበት ትልቅ ነገር ስላለኝ ከእሷ ጋር
እንደ ሳምፕል እኔ ጋር ባስቀምጠው ምን ይመስልሻል? እንዴ? ተነሽ ማለት የሰምቱ ነይ ባለቀ ሰዓት እኮ በቃ ተዛመድ ድሮም ሳይህ እኮ ጠርጥሬ ነበር አንቺ ሞሳድና ሲያይ ነበር መስራት የነበረብሽ እዚያው ምን ተሳያለሽ ኢትዮጵያ ውስጥ በደንብ ነው ግን ምን ከባከብሽ ፍሩት በፍሩት ነው ማረገው ቤት እንዳታስብሽ አሁን ወገብሽን ታጠቅብለሽ ብቻ እኛን ለመደር ተዘጋጅሽ አታስብ አንቀባርሬ ድራቻለሁ ተመስገን ጌታዬ ምን ይሳናል በልም ይበላ ይጀልጣስኪ እሺ ማለት ምንድነው የሆነ ያለው ቁምላችሁ ደጋግመሽ ስለጉል ስልኬን ማታነስ ገንዘቤን ሸመጠጠኛ አስባለ አስበርከታረጋጋ እንዴ ነው እንዴት ብዬ ነው መረጋጋው ባሌና ባንተ መካከለ እንዴት እንደዚህ አይነት አስተሳሰብ ታስባለ አንድ ወጣቴ እኮ መኪናዬን ይዞ ጠፍቶ ቢሆንስ ግባሩን ብላጥፈው እየመጣ ነው ቆዳውን ነው መገፍል ሽጉጥ እንታውሰኛል እኔም እዚሁ ፍለ ፍተ ነው መደፈው ሁለት ወይ ወይ ሄሎ ባክ ንብረቴን ይዘህ ከጠፋ አገኛለሁ ብሎ ነበር ደግሞ ትረዳት ልጅ እንዴት አባዘው እንደምጠፍጥ እነሱን ጫፋቸው እንዳለባቸው እኔ ራሴ እመጣልሃለሁ እዛው ትሰማኛለህ ተፈሪ በል ሳትበላ ቶሎ ድረስለት ሰሩ ባይ ደጋግሜ ነግሬህ ነበር እኔ እንዳትሸውደኝ መጨረሻ ሞት ነው እቃህንና መኪናህን መልስልሃል ልጆቹ መልስልኝ ያለበለዚያ ግን አለበለዚያ ምን ስማ አንድ ሰዓት ሰጥቻለሁኝ ሰዓቱ እየቆጠረ ነው አንድ ሁለት ወይኔ ወይኔ ቆምላችሁ ይሄ ቢምቢ
በጣም ስናፍቅ ምናፍቀኝ ቀን ማታውላው አረለኝ እኔ ጥሩ ሰው ነኝ ወይስ መጥፎ ሰው? ጽድቅ ነኝ ወይስ ኃጢአት? ትክክል ነኝ ወይስ ስህተት? ፍርዱን ለእናንተ ትቼዋለሁ። ለራሴ የገባሁት ቃል አለ። ያለፉበትን ገንዘብ ያጠራቀመ ሀብታ ይነጠቃል። እኔ አመፀኛ ነኝ። ለጦርነቱ ዝግጁ ናችሁ የከተማው ሀብታሞች? እናንተ ባትዘጋጁም ግን እኔ ሁሌም ዝግጁ ነኝ። አገሬ ላይ የጀመርኩት ስራ አለ። እሱን ለማጠናቀቅ ደግሞ ማመጽ አለብኝ። ጊዜ ውርዘም እንጂ ማየት አይሃለው ሞት ካለየኝ በቀር በህይወትስ ካለው ሞት ካለየኝ በቀር በህይወት ያለው